ሰላም ጤና ይስጥልኝ። ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ፈሶሊያ እና ካሮት ጥብስ ነው። የሚያስፈልጉኝ ነገሮች ደግሞ እንደምታዩት ካሮት፣ ፈሶሊያ፣ ቀይ ሽንኩርት እንዲሁም ደግሞ የፈረንጅ ቃሪያ፣ ጨው፣ ነጭ ሽንኩርትና እርድ ናቸው። እንዲሁም ለመጥበሻ ዘይት ያስፈልገናል ማለት ነው። ያው ከዚህ በፊት በርከት ያላችሁ ልጆች ጠይቃችሁኛል የፈሶሊያ እና ካሮት ጥብስ፣ እንዲሁም ደግሞ አሁን ወቅቱ ጾም ስለሆነ በጾም ወቅት በጣም በብዛት ስለሚዘጋጅ ማለት ነው። ዛሬ ያው ፈሶሊያ እና ካሮት ጥብስ ነው ይዤላችሁ የመጣሁት ማለት ነው። አብራችሁን ቆዩ። ያው በመጀመሪያ መጥበሻዬን አግዬ ዘይት ጨምሬያለሁ። እሱ ላይ ያው ቅድም ያያችሁትን የሰንቀጥ ሰንቀጥ አድርጌ የከተፍኩትን ሽንኩርት እሱን በቀጥታ ጨምሬያለሁ ማለት ነው። እሱን እንደ ማንኛውም ጊዜ ያው እጠብሰዋለሁ ማለት ነው። በጣም ሙትት እስከሚል ድረስ አልጠብሰውም። በቀጥታ የተቀሩትን ግብአቶች ጨምራለሁ። እዚህ ጋ አንድ ግማሽ ማንኪያ የሚሆን የተፈጨ ነጭ ሽንኩርት ጨምሬያለሁ። ከዛ በመቀጠል እርድ ነው የምጨምረው ማለት ነው። እርዱን ከጨመራችሁ በኋላ ያው የተወሰነ ጊዜ ያክል እርዱን ቀላቅላችሁ ካቁላላችሁ በኋላ በቀጥታ ፈሶሊያ ነው የምንጨምረው ማለት ነው። ይሄ ብዙ ጊዜ ያው ከዚህ በፊት የሰራሁት አለ የፈሶሊያ እና እንዲሁም የተለያዩ አትክልቶች ጥብስ። ያኛው በጣም ጤናማ ነው፣ ያው ይሄኛውም ጤናማ ነው። ግን ያኛው በደንብ ስለማይበስል ሙትት ብሎ ስላልበሰለ በብዛት ዳይት የምታደርጉ ልጆች በዛኛው መሰረት ማዘጋጀት ትችላላችሁ ማለት ነው። ይሄኛው ደግሞ እንደ ማንኛውም ጊዜ የምናዘጋጀው ነው ማለት ነው። እንደምታዩት ያው ፈሶሊያው ከጨመርኩኝ በኋላ አንድ ሁለት ጊዜ ያው ድስቴን ከድኜ እሱ ራሱ በእንፋሎቱ ይበስላል ማለት ነው። ውሃ መጨመር አይጠበቅባችሁም። ካሮቱን እኩል ማንጨምረው ያው ፈሶሊያው ትንሽ ይቆያል እንደ ካሮቱ ቶሎ ስለማይበስልን ነው። ስለዚህ ደግሞ ፈሶሊያ ስትመርጡ አንዳንዴ በእጃችሁ ሰበር ስታደርጉ ቀሽ ብሎ ቶሎ ቢሰበር ከሆነ እሱ በጣም ፍሬሽ ነው፣ ቆንጆ ሆኖ ይበስላል። አለዛ ግን ካረጀ የሆነ እንደ ቃጫ ነገር ስለሚኖረው ፈሶሊያ ስገዙ እንደዛ አድርጋችሁ መርጣችሁ መግዛት ትችላላችሁ ማለት ነው። ከዛ ያው ካሮቴን ጨምሬ በእንደዚህ መልኩ እያበሰልኩት ነው። ውሃ መጨመር አይጠበቅባችሁም። ያው በጣም ከያዘባችሁ ያው ውሃ ጥብ ማድረግ ይቻላል። ከዛ በመቀጠል ያው ጨው ጨምሬ ያለው እንደ ጣዕማችሁ ነው ጨው። ስለዚህ ጨው ጨምረን ከዛ ቃሪያ ጨምረን እናበቃለን ማለት ነው። ቅድም እንደገለጽኩላችሁ ከዚህ በፊት የሰራሁት ቪዲዮ ያው ከተለያዩ አትክልቶች ጋር ነው የሰራሁት። እሱ ሞር በጣም ጤናማ የሆነ ነው፣ በደንብም አይበስልም ማለት ነው። ያው የበሰለ ነው ግን በጥርሳችሁ ያዝ ያዝ የሚያደርግ ነው። ይሄኛው ደግሞ በጣም ሙትት ያለ ነው። እንደ ማንኛውም የአበሻ ምግብ ስናዘጋጅ የምናዘጋጀው ነው ማለት ነው። ከታች ዲስክሪፕሽን ቦክሱ ላይ ያስቀምጥላችኋሉ ሊንኩን ማየት ትችላላችሁ ማለት ነው። በብዛት ደግሞ ዳይት ለምታደርጉ በጣም አሪፍ ነው ማለት ነው። አሁን ይሄኛውን እንደምታዩት ቃሪያን ጨምሬ ያለው ቃሪያን ጨምሬ ያው ፈሶሊያውን በስሏል፣ ካሮቱን በስሏል። እንግዲህ እንደምታዩት ነው። የፈረንጅ ቃሪያ ጣዕሙ ቆንጆ ያደርገዋል። የፈረንጅ ቃሪያ ደግሞ ከሌላችሁ ያው ኖርማል ያበሻውን ቃሪያ ፍሬውን አውጥታችሁ እሱን ስንጥቅ ስንጥቅ አድርጋችሁ መጨመር ትችላላችሁ። ከዛ ያው ጨዋችሁን ቀምሳችሁ ያው በመጨረሻ ይሄን ይመስላል ማለት ነው። ካሮቱን ፈሶሊያውን በስሏል። ከተለያዩ ምግብ አይነቶች ጋር ያው ይቀርባል። ከዚህ በፊት የዚህን ስንግና የዱባ ወጥ ፖስትቻለሁ፣ እሱን ማየት ትችላላችሁ። ከነሱ ጋር ያው አንድ ላይ አቅርበን እኛ ያው እየተመገብን ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ያው ሌላ ቪዲዮ ይዤላችሁ ቀርባለሁ። ለምትሰጡኝ አስተያየት በሙሉ በጣም አመሰግናለሁ። ያው ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ሰብስክራይብ ደግሞ አድርጋችሁ ቪዲዮዎችሽ አይመጡልንም ምናምን ያላችሁ ልጆች አላችሁ፣ ከጎኑ ላይ የደውል ምልክት አለ፣ እሱን ተጫኑና ያው አዲስ ቪዲዮ ስፖስት ይደርሳችኋል ማለት ነው። ለማንኛውም አመሰግናለሁ። ቻው።